ሰላም ተመልካቾቻችን፣ ዛሬ እንግዲህ በኢትዮጵያ ሚዲያ አብነት ሊሆን ይችላል ብለን እናስብበትን የስምምነት ውል እንፈጽማለን። አርቲስት ቴሌቪዥን ከድንቅ ቲቪ ጋር በጋራ አብሮ ለመስራት የሚያስችለንን የስምምነት ውል ዛሬ በድንቅ ቲቪ ስቱዲዮ ተገኝተን የምንፈራረም ይሆናል። እኔ ከአርቲስት ቴሌቪዥን አርቲስት ቴሌቪዥን የኦፕሬሽን ስራ አስፈጻሚ ነኝ። እንዲሁም ደግሞ ከድንቅ ቲቪ የድንቅ ቲቪ ሲኢኦ መቲ ወደ እናንተ መልእክቶችን የምናደርስ ይሆናል። መታሰቢያ ዮሴፍ እባላለሁ፣ የድንቅ ቲቪ ስራ አስኪያጅ ነኝ። ዛሬ የምንገኘው ያው እንዳልከው የሚዲያው ኢኮሲስተሙን ለማጠናከርና ለማስፋፋት በያለን ኮንተንት እና ሬቨኒ ሼሪንግ ሞዴል ደመንስትሬት ለማድረግ አዳዲስ 7 አይ ቲንክ ኮንተንት ሲሪዞች ለማቅረብ ተዘጋጅተናል። የኛ የድንቅ ቲቪ አላማ ሞር ዩት ፎከስድ ፎር ሚዲያ እና ኮንተንት ነው ዲቨሎፕ የምናደርገው በድንቅ ቲቪ። በዛውም ድንቅ ስቱዲዮ የሚባል የተለያየ አይነት ኮንተንት ፕሮዲስ እናደርጋለን። ዶኪመንታሪ፣ ፊልም፣ ተከታታይ ሲሪዞች እና አይ ቲንክ አሪፍ የሆነ ፓርትነርሽፕ ሆኖ ይገኛል። ስለዚህ ከድንቅ ቲቪ ተመልካቾቻችን 7 የተለያዩ ለእናንተ ለወጣቶች በተለይም ለወጣቶች የሚሆኑ 7 የተለያዩ ፕሮግራሞችን ወደ እናንተ ወደ ተመልካቾቻችን ለማድረስ ነው ይህንን የስምምነት ውል እየፈጸምን ያለ ነው። ስለዚህ ተመልካቾቻችን እንግዲህ ከዚህኛው ሳምንት ቅዳሜ አንስቶ 7 የተለያዩ ተወዳጅ የሆኑ የድንቅ ቲቪ ፕሮግራሞችን በአርቲስት ቴሌቪዥን አማካኝነት ወደ እናንተ የምናደርስ ይሆናል። ከዛ በተጨማሪ ደግሞ እንግዲህ የስራ አጋሮቻችን በስፖንሰርሽፕም በማስታወቂያም በተለያዩ አማራጮች አብራችሁን የምትሰሩ የስራ አጋሮቻችን ከዚህ ሳምንት አንስቶ የድንቅ ቲቪ ፕሮግራሞቻችን ወደ እናንተ በአርቲስት ቲቪ ወደ እናንተ ስለሚደርሱ የስራ አጋሮቻችን እንድትሆኑ ጥሪያችን እናቀርባለን። Thank you.